በእርግጠኝነት መሰለኝ ሐሙስ ይመረቃል። ደራሲ የኑስ በሪሁን ያዘጋጀው በእርግጠኝነት መሰለኝ የተሰኘ መጽሐፍ የፊታችን ሐሙስ ከቀኑ 11 ሰዓት ጀምሮ በአዜማን ሆቴል ይመረቃል። በልቦለድ አተራረክ ስልት የተቃኘውና ታሪክንና ነባራዊ ሁኔታን ግምት ውስጥ በማስገባት ያለፈውን ከአሁን እየጠቀሰ የሚቃኘው መጽሐፉ መቼቱን በሰሜኑ የሀገራችን ክፍል በሚገኝ ትልቅ ከተማ የትምህርት ተቋም ላይ ያደረገ ሲሆን ሁነቶችን እያሰናሰለ ለውጥ የሚፈጥር መጽሐፍ መሆኑን ደራሲው በመግቢያቸው አስፍረዋል። በ317 ገጾች የተቀነበበው መጽሐፉ በ120 ብር ለገበያ ቀርቧል። በመርቃት ስነ ስርዓቱ በመጽሐፉ ላይ ዳሰሳ የሚካሄድ ሲሆን የተለያዩ ኪነ ጥበባዊ ዝግጅቶችም ይካሄዳሉ ተብሏል።